የጦር ኃይሎች ኢታማዦር ሹም ላስተላለፉት ወቅታዊና እጅግ ጠቃሚ መልእክት ከልብ እናመሰግናለን። ከዚህ በመቀጠል መልእክት የሚያስተላልፉልን ኦቦ ሽመልስ አብዲሳ የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዚዳንት፣ እጅግ በጣም የምንወዳቸው ገለቴ አይዴ ጫምበላላ አይዴ ጫምበላላ ዳይ ቡሹ ኦሮሞ ሲዳማ ሚቶሆ ኦሮሞ ሲዳማ ሚቶሆ የተከበሩ አሬዱ ሲዳማ ፕሬዝዳንትቸ ደስታ ሌዳሞ የሲዳማ የመጀመሪያ ፕሬዝዳንት ወንድሜ ጓደኛዬ ፊልድ ማርሻል ብርሃኑ ጁላ የኢፌድሪ ጦር ኃይሎች አዛዥ የተከበሩ አቶ ተስፋዬ ይገዙ የደቡብ ብሔር ብሔረሰቦች ምክትል ርዕሰ መስተዳደር፣ ክቡራን ሚኒስቴሮች፣ እዚህ የተገኛችሁ አባገዳዎች፣ የሀገር ሽማግሌዎች፣ ወጣቶች እንኳን ለፊቼ ጨምበላላ በዓል አደረሰን አደረሳችሁ ማለት ፈልጋለሁ። በአዲሱ ዓመት የሰላም የደስታ የሲዳማ ሕዝብ የሚጠናከርበት ኢትዮጵያ የምትጠናከርበት አንድነታችን ወደ ላቀ ደረጃ የሚሸጋገርበት ችግሮቻችን ከመሰረቱ የሚፈቱበት ዓመት እንዲሆንልን እመኛለሁ። ትላንት የነበረው ነገሮች ሁሉ ተፈተው ትላንት ውስጥ የነበሩ አጥያቶች በደሎች ሁሉ ትላንት ማታ በአሮጌው ዓመት ተሸኝተዋል። አሁን አዲስ ዓመት ውስጥ ነን። በዚህ አዲስ ዓመት ውስጥ መልካሙን ሁሉ እመኝላችኋለሁ፣ ለሁላችን እመኛለሁ። ኢትዮጵያ ሀገራችን ከምንም ጊዜው በላይ መሰረቷ እየጠነከረ ፍላጎቶቿን ለማሳካት እየተጋች ትገኛለች። ኢትዮጵያ ኢትዮጵያዊነት እኛነት ነው። እኛ ውስጥ ብሔር ብሔረሰብነት፣ እኛ ውስጥ የሃይማኖት ብዝሃነት፣ የብሔር ብዝሃነት፣ እኛ ውስጥ የጾታ ልዩነት፣ የእድሜ ልዩነት፣ እኛ ውስጥ ጉልበት፣ አቅም፣ ትብብር፣ ፍቅር፣ ወንድማማችነት ነው ያለው። በእኛ መስመር ኢትዮጵያ እየተገነባች ነው። በእኛ መንፈስ ኢትዮጵያ ወደፊት እየተሻገረች ነው። ኢትዮጵያ ላይ ጋሬጣ ሆኖ የኢትዮጵያን አንድነት እየሸረሸረ ያለው እኔ የኔ የሚሉ ኋላ ቀር አስተሳሰቦች ናቸው። የኔ ብሔር የበላይ ነው፣ የኔ ሃይማኖት የበላይ ነው የሚሉ ኋላ ቀር አስተሳሰቦች ናቸው። እነዚህ አስተሳሰቦች ሁለተኛ በኢትዮጵያ ምድር ላይ ቆሞ መሄድ አይችሉም። አሁንም እያረጉ ያሉት እንቅስቃሴ መቀበራቸውን መጥፋታቸውን እያቀላጠፉ ነው። ስለዚህ እኛ ኢትዮጵያውያን በጋራ ቆመን አንድነታችንን የማጠናከር በጋራ ቆመን በእኔ መንፈስ የሚዘሩ ጥላቻዎችን፣ የክፍፍል መንፈሶችን ታግለን እያሸነፍ ቅድም ፊልድ ማርሻል ብርሃኑ እንዳሉት ይበልጥ ልማት ላይ፣ ይበልጥ መማር ላይ፣ ይበልጥ ተግተን የኢትዮጵያን አንድነት፣ የኢትዮጵያን ብልጽግና፣ የኢትዮጵያን መጻኢ ዕድል የምናረጋግጥበትን ስራ ላይ አተኩረን መስራት ይገባናል። ይህን የኋላ ቀርነት መንገድ የሲዳማ ሕዝብ በባህሉ አሁን እያየን እንዳለ ነው። በፊቼ ጫምበላላ የፍቅር አቃፊ መሆኑን፣ የትብብር አቅም መሆኑን በኢትዮጵያ ምድር ላይ እያስመሰከረን ያለው። ለዚህ ስራችሁ ትልቅ አድናቆት አለኝ። ጠንክሩ፣ በርቱ። ከዚህ በኋላ ልማት፣
ከዚ በኋላ ብልጽግና ከዚ በኋላ በእውቀትና በቴክኖሎጂ ማደግ ያለንን አቅሞች መጠቀም ላይ አተኩረን መስራት ይተበቅብናል። እነዚህን ኋላ ቀር አሳሰቦችና ኢትዮጵያ ለዘመናት ወደ ኋላ ሲጎትቷት የነበሩትን ደግሞ ያሸነፍ የታገል ሁለተኛ እንዳያቆጠቁጡ ያደረግን ወደፊት መራመድ ይገባናል። እሱንም በማድረግ የኢትዮጵያን ብልጽግና እናረጋግጣለን። የኢትዮጵያን ብልጽግና ለማረጋገጥ ወደ ኋላ የሚመልሰን አንዳች ምድራዊ ኃይል የለም። እግዚአብሔር ይረዳናል። አመሰግናለሁ። ገለቴሞ